መደራጀት የሚቃወሙ ሰዎች አሉ። እኔ በኔ በኩል መደራጀት በየትኛውም ማዕቀፍ ውስጥ ተቃውሞ ሊቀርብበት አይገባም። መደራጀት ተገቢ ነው። መደራጀት በጾታ፣ በማህበር፣ በመንደር፣ በእቁ ምክንያቱም በ25 ዓመት ውስጥ በየንትኑ ገብቶ ይሄ አገዛዝ ህዝቡን በጣጥሶ ጥሎታል። ይሄ የህዝቡን አመለካከት በተለይም አገራዊ የሆነውን አመለካከት ለመበጠስ ለመስበር ያልተሰራ ስራ የለም። ኢትዮጵያ ግን ለዘመናት የኖረች ወደፊት የምትኖር በሃይማኖትም በባህልም የተሳሰሩ ህዝቦች የሚኖሩባት አገር ስለሆነች እነሱ የተጠቀሙበት ኃይል ሙሉ በሙሉ አርፎበት የማይሰባበር አንድነት ያለው ህዝብ ስለሆነ ያ አሁን በአማራ ወይም ኦሮሞ ተደራጀ ተብሎ ያን ላይ ትኩረት አሳይመንት ተሰጥቶን ሌላው ላይ ትልቁን ጠላታችን እንዳናይ መደራጀታቸው ማንም ሰው መደራጀቱ መብቱ ነው። በቃ በመብት ደረጃ እናስቀምጠው ማለት ነው። ከዛ ውጭ ግን የመደራጀትና ስለ ፖለቲካ ስራዎች ውስጥ ሲመጣ ግን እንደ ሀገር የጋራ የሚያደርጉ የማይታለፉ ቀይ መስመሮች አሉ፣ የማይነኩት ማለት ነው። ለምሳሌ የማይነኩ ቀይ መስመሮች ላይ አንድ ሰው ቢደራጅ መብቱን ቢጠይቅ፣ አሁን በዚህ በአማራው ብሔርተኝነት ላይ ብታነሳ በጣም ግልጽ የሆነ በየትኛውም ብሔር በተለይ ባለፈው 25 ዓመታት ውስጥ አማራ በመሆኑ ብቻ ነው ተለይተው የሚወጡ የነበሩ እራሳቸውም እንኳን አያውቁ መሆናቸውን የማያውቁ እዛ ወደ ሶስት ትውልድ የነበሩ ሰዎች ተነቅለው ወጥተዋል። ለምን? አማራ በሚለው ተሰጥቷቸው የሀገሪቱ ብሔራዊ ሕግ አልሰራል ፕሮቴክት አላደረገውም። አንድ ሰው የሆነ ክፍለ ሀገር ላይ ሄዶ እየኖረ አንድ ገበሬ ሊከላከለው የሚገባው ብሔራዊ ሕጉ ነው ተገን የሚያደርገው እንጂ አካባቢ ያለው ቀበሌው አይደለም። ያ ፕሮቴክት አላደረገውም። በምክር ቤት ደረጃ ይሄ ጉዳይ መጥቶ ፕሮቴክት አልተደረገም። ጠቅላይ ሚኒስትሩን መለስ ዜናዊ ምዶ በንትን ላይ እያለ ይህን ጉዳይ ሲጠየቅ ህጉን አይደለም ማስከበር ሲገባው ከባህር ዛፍ ጋር ከምን ጋር አያይዞ ነው እንትን ያደረገው። እና እነኚህ ነገሮች መርተውታል። ግን እነኚህ ሲሄዱ ወደዛ ደረጃ ሲሄዱ ያው በዚህ በአማራ ብሔርተኝነትም ላይ ያሉት መጠንቀቅ የሚገባው የሚለው የማይነኩ ቀይ መስመሮች አሉ፣ የጋራ መስመሮች አሉ። ለምሳሌ የመላ ኢትዮጵያ ጉዳይ ላይ እንዲህ ያደርጋሉ እንዲህ ይላሉ የሚሉ ነገሮች የማይነኩ ናቸው። ለምሳሌ አንድ አሁን ባለፈው በዚህ በለንደኑ ላይ ልክ እንደሰማ ነው አይነት ኢትዮጵያን እንዲህ አረጋታል። ይሄ ኢዝ ኖት ሪፕሬዘንቲንግ ሰማን ወለጋ ውስጥ ያለውን ገበሬ እኮ አይወክልም። ይሄ ሰውዬ እኮ እዚህ ነው ያለው። ለኢትዮጵያ ትንሳኤ ምናልባት ተስፋ ሊሆን ይችላል ተብሎ እየተጠበቀ ያለው አርበኞች ግንቦት ሰባትን ከስር ከመሰረቱ ኮትኩቶ የፈጠረው ወይም ከፈጠሩት ውስጥ የመጀመሪያው ሰው አቶ አንዳርጋቸው ጽጌ በአሁኑ ሰዓት በወያኔ እስር ቤት ይገኛል። አቶ አንዳርጋቸው ጽጌ ስለዚህ ጉዳይ ጽፏል መጽሐፍ፣ አማራ ከየት ወዴት በሚል መጽሐፉ ላይ በትክክል ገልጾታል። አማራ መደራጀት አለበት። ምክንያቱም እነኚህ ኦርጋናይዝድ ሁነው ተዘጋጅተው ተጠናክረው ለማጥቃት የመጡ ናቸው። አማራን አማራ ብለው ጽፈው በራሳቸው በመተዳደር ደንባቸው አማራ መጥፋት አለበት ብለው ተነስተው የመጡ ናቸው። እነኚህን በግለሰብ ደረጃ ቆሞ ማሸነፍ አይቻልም ብሎ ያምናል አንዳርጋቸው። ይህንን በተነሳ ታስታውስ ከሆነ አቶ አንዳርጋቸው ለሀገሩ ለህዝቡ ሲል በለንደን የተሻለ ኑሮ እየኖረ እያለ ሀገሩን ህዝቡን ለማገልገል ብሎ ከወያኔ ጋር ሰርቷል የተወሰነ ጊዜም ቢሆን። በዛ ወቅት አይቷቸዋል፣ ውስጣቸው ገብቶ አይቷቸዋል። ሰውየው በሳል ሰው ነው፣ የፖለቲካ ሰው ነው። እና ካያቸው በኋላ ነው አማራ ራሱን ችሎ መዘጋጀት መደራጀት አለበት ወደሚል ሄዱ። እና እችን ነጥብ ላነሳላችሁ ነው። ከእሱ ምን ብሎ ጻፈ የሚለውን አንዲት ነጥብ ይዣ ስለመጣው ነው ከመጽሐፉ ላይ
ትንሽ ኮፒ አድርጌ በጣም የመሰጠኝ ነገር ስለሆነ እና ብዙ ጊዜ ጀስት ትላንትና አሁን የኢንተርኔት የወለዳቸው የፌስቡክ የወለዳቸው ልጆች ያመንሱት ሀሳብ ተደርጎ ነው የሚወራ አይደለም። ልክ አማራ ከየቶሌት በሚል በ1985 ዓመተ ምህረት በኢትዮጵያ ማለት 85 ወይም 86 አይ ዶንት ኖው እዛ አካባቢ ላይ ነው ይሄ የተጻፈው እና ምን ይላል? ዛሬ የሀገራችን ፖለቲካ ብሔር ብሔረሰቦችን መሰረት ያደረገ ፖለቲካ ነው። በዚህ የፖለቲካ መድረክ ጠንካራ የብሔረሰብነት ስሜት የሚሰማቸው በዚህም መንገድ በከፍተኛ ደረጃ የተደራጁ የተለያየ የብሔር የፖለቲካ ድርጅቶች አሉ። እነዚህ ድርጅቶች ከብሔራዊ ጥቅማቸው በመነሳት የተለያዩ ፖለቲካዊና ኢኮኖሚያዊ ፖሊሲዎችን መንደፍ የሚያስችል አቅም አላቸው። ኦልሬዲ አቅም መስርተዋል። አቅም አላቸው። ይህ አቅም ብሔርተኝነትን ነዳጁ አድርጎ በየጊዜው እየጨመረ እንጂ እየቀነሰ አይሄድም። እነዚህን የመሰሉ ጠንካራ ድርጅት ያሏቸው ህዝቦችና በዚህ መንገድ ባለመደራጀቱ እንደተበተነ ያለው አማራ የአማራ ህዝብ በአንድነት እንጓዝ ቢሉ የጉዞ ዓላማ ሺህ ጊዜ ቀና ቢመስል ጉዞ ከጎታችነትና ከተጎታችነት ከፊት ቀዳሚነትና ከኋላ ተከታይነት ውጪ ነፃና እኩል ጉዞ መሆን አይችልም። የዚህ አይነቱ ያልተመጣጠነ ግንኙነት ውጤቶች ምን እንደሚሆኑ በከተማና በገጠር ያለው አማራ ሁሉ ከወዲሁ መገመት ይችላል ይመስለኛል። ለአማራውም ሆነ ለሌሎች ህዝቦች የሚጠቅምም አይደለም። በመሆኑ ከእንዲህ አይነቱ ሁኔታ ለመወጣት ለአማራው ምን ማድረግ እንደሚገባው በዚህ ጽሑፍ ለማሳየት ሞክረናል። ምርጫው በአማራነቱ መሰባሰብ ብቻ ነው። በአማራነቱ የሚደረገው መሰባሰብ ደግሞ እንደ ሌሎች ብሔረሰቦች መሰባሰብ ትርጉም እንዲኖረው ከተፈለገ ጠንካራ ብሔራዊ ማንነት እዚህ ጋር ሊሰመርበት የሚገባው አማራ መደራጀት ብቻ ሳይሆን ብሔራዊ ማንነትም አብሮ ይዞ እንዲሄድ ነው አቶ አንደርጋጭ ጻፈው። ቻችን በዛሬው ዕለት የኢትዮጵያ አወያይ መድረክ በኖርዌይ በኢትዮጵያ ወቅታዊ ሁኔታና ባለው በተለይ የተቋሙ አሰላለፍ ላይ ውይይት ለማድረግ እንግዶችን ጋብዟል። በተቋሙ አሰላለፍ ላይና እንዲሁም ደግሞ የሲቪክ ተቋማት ሚና ወይ ያንተ ደራጁ የሲቪክ ተቋማት አለ ወይ ካሉ የትኞቹ ናቸው የሚለው ላይ ሁለት ተዋዮችን ጋብዟል። አንደኛው አቶ ፍቅሬ ማስተርስ ዲግሪ በኢንቫይሮንመንታል ኢንጂነሪንግ አላቸው። እንዲሁም በኢትዮጵያ ጉዳይ በዚህ በኖርዌይ ከታወቁ አክቲቪስቶች ውስጥ አንዱ ናቸው። እንግዲህ ስላላሳቸው ደግሞ ተጨማሪ ማስተዋወቅ ይችላሉ። ሁለተኛው አቶ ጌታቸው በቀለ ማስተርስ ዲግሪ በሶሺዮሎጂ አሁን ደግሞ ሁለተኛ ማስተርስ ዲግሪ በኢንተርናሽናል ዴቨሎፕመንት እየሰሩ ናቸው። በተጨማሪ ጉዳያችን የድህረ ገጽ ጋዜጣ አዘጋጅ ናቸው። አዘጋጅና ኃላፊ ናቸው። ስለራሳቸው መጨመር ይችላሉ እንደላቸው እና በጠቀስኳቸው ርዕሶች ላይ እንደሚታወቀው ኢትዮጵያ አሁን በወታደራዊ አስተዳደር ውስጥ ትገኛለች። ኢትዮጵያን በከፍተኛ ሁኔታ ከጊዜውም በላይ እየታፈኑ እየታሰሩ እየተገደሉ ይገኛሉ እና በዚህ ሰዓት ተባብሮ በጋራ መስራት ቁልፍ ስራ ነው እና ይህን በተመለከተ አስተያየት እንዲሰጡ አቶ ፍቅሬ እና አቶ ጌታቸው ለውይይት ፈቃደኛ ስለሆናችሁ በጣም አመሰግናለሁ። እሺ አቶ ፍቅሬ ልጀምር። ስለራሶ ተጨማሪ ልጀምር ነገር ካለ መጨመር ይችላሉ። ከዛ ውጭ አሁን ኢትዮጵያ ባለችበት ችግር ላይ በወታደራዊ አገዛዝ ነው ያለችው። በትግራይ ነጻ አውጪ ግንባር በሁሉ ስር ያለችው ኢትዮጵያ ማለት ይቻላል በቀጥታ ማለት ነው። እና ህዝብ እየተገደለ ነው እየታሰረ ነው በጅምላ እና በዚህ ሰዓት
የተቋሚዎች አስተላለፍ ምን ይመስላል? ወዲያው ላይ ያስተላልፋለሁ። በመጀመሪያ ይሄን እድል ስለሰጣችሁኝ በጣም አመሰግናለሁ። ለኢትዮጵያ ሰፋ ባላለው ወደ አካባቢ ከመጣሁ 1998 ዓ.ም አካባቢ ሆኛል። ትውልዴ ወደ ደቡብ ኢትዮጵያ ውስጥ ጋምቦ በቀድሞ ጎፋ ወረዳ ውስጥ ነው። አብዛኛውን ዘመኔን በደቡብ ኢትዮጵያ ውስጥ ነው ያሳለፍኩት። ከዛም በኋላ ያው ሎንጅ ዩኒቨርሲቲ ውስጥ ለ6-7 ዓመት ያህል ሰርቻለሁ። ወደ ኖርዌይ ከመጣሁ በኋላ ብቻም ሳይሆን ኢትዮጵያም እያለሁ የኢትዮጵያን ፖለቲካ እያሸተትኩት ነው ያደግኩት በአቅራቢያው በዙሪያው። እርግጥ ወያኔ ስርዓቱን ከመሰረተ በኋላ ነው ፖለቲካውን ማሽተት የጀመርነው እና ሙሉ የፖለቲካው ሽታ ያገኘ ነው። ወያኔ የቀረጸውን ሽታ ነበር ስናሸት የኖርነው እና አሁን እዚህ የተቀረበውን ጥያቄ አሁን ኢትዮጵያ በወታደራዊ ስርዓት ውስጥ ናት። በተለይም አዲስ አዋጅ ታውጇል የሚል ነገር ነው የሚነሳው። እኔ የኢትዮጵያ ሕዝብ በወታደራዊ ስርዓት ውስጥ ከገባ 26 ዓመት ሆኖት ብዬ ነው አምነው። የወታደራዊ ስርዓቱ የእርምጃ አወሳሰድና ቴክኒክ ከጊዜ ወደ ጊዜ ከቦታ ቦታ በአገሪቱ ውስጥ ከፍና ዝቅ ጠብቆና ላልቶ የቆየበት ሁኔታ ነው ያለው ብዬ ማምነው። እና ያስተሳሰብ የአዋጁ ሁኔታ በየቦታ ይለያያል ስል ለምሳሌ በክልሎች በብሔረሰቦች ህዝቡን ጠርንፎ መጀመሪያ በራሳቸው ኃይል ከዛም ደግሞ በአሰለጠኑት በአካባቢው ትውልድ በዛው በተወለዱ ኃይሎች ለምሳሌ እኔ በተወለድኩበት አካባቢ ከእኔ ጋር አብረው የተማሩ አብረው የወጡ ወጣቱ አሰልጥነው የአስተሳሰር የአጨቋቆን ህዝቡን በምን አይነት መንገድ አሁን በሚታየው የአዋጁን ተግባር መተግበር ይችላል በሚለው ቴክኒክ እያሰለጠኑ በካድሬ ስም ህዝብ ውስጥ በመክተት ህዝባችንን ለረጅም ጊዜ በእስራት ላይ ቆይተዋል። አሁን የከፋው ምንድን ነው? ዓለም አቀፍ በሆነ ሚዲያ ላይ እንዲታወቅ አውርገው እያንዳንዱ ወታደር እውቅና አግኝቶ እያንዳንዱ ቤት ገብቶ በሚፈልገው መንገድ እንዲገርፍ፣ እንዲያስር፣ እንዲጠረንፍ ያደረገበት ሁኔታ ነው። እስሩ 1-5 ከዛም በበለጠ ለ3-2 እየተደረገ የነበረ ስለነበር ለእኔ አዲስ አዋጅ ነው ብዬ ብዙም እንትና በጣም ጥሩ እሺ፣ እንመለሳለን። እንደዚሁ አቶ ጌታቸው ያስተዋውቁና እዛ እሺ። አመሰግናለሁኝ። ጌታቸው በቀለ እባላለሁ። እዚህ ወደ ኖርዌይ ከመጣሁኝ ወደ 6ኛ ዓመት ተጠጋሁ ነው እና ከዛ በፊት በኢትዮጵያ የፖለቲካ ሁኔታዎች ላይ ከረጃው እንደ አንድ ዜጋ ስከታተል ይኖርኩ ነው። በልጅነታችን እንግዲህ በደርግ ጊዜ የነበሩ ሁኔታዎችን እከታተላለሁ። ከዛም ወያኔ ስልጣን ከያዘን በኋላ ያሉት ነገሮች እከታተላለሁ ብዬ አስባለሁ። ከዛ በተለይ አሁን ወደ አነሳው ጥያቄ ላይ ስመጣ የሚያሳየው ምንድን ነው? ወያኔ የአስቸኳይ ጊዜ አዋጅን ያወጀው ገና ህወሓትን ሲመሰረት ነው። እኛ አሁን በአዲስ አበባ ደረጃ ላይ ሲገቡ ወይ በዚህ በሌሎች ክልሎች እንዲያለፉ መጥተው አዲስ አበባን ሲይዙ ያው ነገሮቹን ወደ አንድ መልክ እያየ ነው መጣ እንጂ ከበፊት ጀምሮ በያዟቸው ቦታዎች በሙሉ እነኛ አስቸኳይ ጊዜ አዋጆች በተለያየ መልክ እየተሰሩ ማህበረሰቡን በሚፈልጉት መልክ እነሱ መቻቸው መልክ ለመቅረጽ እየሞከሩ አዲስ ታሪክ ለመጻፍ እየሞከሩ ምጣኔ ሀብቱን እየተቆጣጠሩ ፖለቲካውን እየተቆጣጠሩ የወታደራዊ አቅሙን እየተቆጣጠሩ እንደገና ደግሞ ይሄ ሶሻል ኢንጂነሪንግ የምንለውን ማህበረሰቡን በሚፈልጉት አይነት እየቀረ ለመቅረጽ እየሞከሩ በአዲስ አበባ ላይ ራሷም ይሄ አኗኗሩን ሁሉ በመቀየር የተለየ ራሱን የቻላችን የእነሱን ማህበረሰብ ለመፍጠር ይህ ሁሉ ጥረት አድርገው ከ25 ዓመት በኋላ ስላልቻሉ መጨረሻ ላይ አሁንም ይህ ሁሉ መሆኑ ስላልተቻለ ይወጣዋል። ስለዚህ ከአቅም ማነስ
አቅማቸው ምንም ማድረግ የማይችሉበት ደረጃ አፍተር የሁሉ ኮስት ሁሉ ከወጣ 25 ዓመትም ምንም ማድረግ ስላልቻሉ መጨረሻ ላይ ያወጡት አስቸኳይ ጊዜ አዋጅ ነው እና አስቸኳይ ጊዜ አዋጁ የሚያሳየው የኢትዮጵያ ሕዝብንም ጥንካሬ እስካሁን ድረስ ያን ሁሉ ወጪ አድርገው ያን ሁሉ አድርገው አዲስ ትውልድ 25 ዓመት ሙሉ ፈጠርን ብለው ከሄዱም በኋላ የህዝቡ የአዲሱ ትውልድ እንቅስቃሴ እንደገና በዚህ በአገራዊነቱ በነፃነት ጥያቄው በመብት ጥያቄው እንደ አዲስ ስለተንቀሳቀሰ ለዚህ መጨረሻ ላይ አሁንም ልትሸነፍ ስችል አሁንም የመጣ ያለው ማዕበል ለመቋቋም አስቸኳይ ጊዜ አዋጁ እና አስቸኳይ ጊዜ አዋጁ ሁልጊዜ የእነሱን ጥንካሬ ከሚያሳየው ይልቅ የኢትዮጵያን ህዝብ ጥንካሬ የሚያሳየው መንገዱ ነው የሚበልጠው ይመስለኝ። እና ደግሞ አሁን ያን ብቻ አይደለም፣ አሁን አስቸኳይ ጊዜ አዋጁ ከታወጀ አሁን ወደ 78 ወራት ሳምንታት ሆኗል። እና ያም ሆኖም ለውጥ አላመጣም። ተቃውሞ አድማዎች ይደረጋሉ፣ ሰልፎች ይደረጋሉ። እንደውም ተቃውሞ ወደ አርምድ ስትራግል ወደ ትጥቅ ትግል የሄደበት ነው። እና አንዳንድ ጊዜ ራሳቸውን ተስፋ ያስቆረጠ ግራ የተጋባ መንገድ ላይ ያደረሳቸው ነው። እና ራሱ አስቸኳይ ጊዜ አዋጁ ጊዜ የሚያሳየው የኢትዮጵያን ህዝብ ጥንካሬ እና 25 ዓመት ሙሉ ምንም መስራት አለመቻላቸው የሚያሳየው እንግዲህ ይሄ ነገር ደግሞ ብሶ አሁንም ነው ከዚሁ ጋር እንደው እንደሚያውቀው ምናምን ብለው ወደ ዲያስፖራው ላይ የፖሊስ አዛዥን አድርጎ እንደገና ያንን የኮማንድ አስተሳሰባቸውን ደግሞ ውጭ ሀገር ላይ ለማምጣት እያሰበ ያለበት ሁኔታ ነው። እና ያም አያስኬድም። እና በሁሉም መንገድ ላይ እኔ የመሸነፍ እና የክሽፈታቸው መገለጫ ነው ብዬ ነው ማስበው። በጣም ጥሩ። አሁን ዛሬ ትኩረት የምናደርገው እንግዲህ የተቋሙ ላይ ያው ልክ ነው፣ ምን እያደረጉ እንዳሉ መወያየቱ በጣም አስፈላጊ ነው። ቢሆንም ደግሞ ይህንን ችግር እንዴት መቋቋም ይቻላል የሚለው ጠቃሚ ነጥብ ስለሆነ እንደተገለጸው አሁን በብሔራዊ ደረጃ በሀገር ደረጃ ተደራጅተው የሚታገሉ ድርጅቶች አሉ፣ ይታወቃሉ። የግድ ስም መጥቀስ አያስፈልገንም። አብረን እንስራ እያሉ እየተሰባሰቡ ያሉ አሉ። እንደገና ደግሞ በብሔር በርካታ በብዙ ብሔሮች በብሔራቸው ተደራጅተው የሚታገሉ አሉ፣ በብሔር ተደራጅተው ከዛ ደግሞ ወደ ሀገር የሚመጡ አሉ። እና በዚህ ዙሪያ አንዳንድ እንትኖች ይታያሉ። በተለይ አሁን የአማራ በብሔር መደራጀት የለበት የሚል አቋም አለ፣ ተቃውሞ አለ። እንደገና ደግሞ አማራን በብሔር እናደራጃለን የሚሉ ሰዎች ደግሞ ሌላው ላይ ደግሞ አስተያየት ጠንካራ ይሰጣል። እና በዚህ ዙሪያ ሰው ትንሽ ኮንፊውዝድ የሆነ ሰው አለ የተወሰነ። እና በዚህ ዙሪያ ያላቸውን አስተያየት ከፍቅር ይ በእርግጥ አሁን ይሄ በብሔር መደራጀት የሚለው እንደ ትኩሳት ተነስቶ አሁን ላይ የሚራገበው በሁለት መልኩ ነው የሚማለው። አንደኛ በተለይ በማህበራዊ ገጾች ላይ የሚራገብበት አይነት መንገድ ብዙ የ25 ዓመቱ የወያኔን ስራ የማስፈጸም ስራ የሚሰሩ ኃይሎች እዛ ጋር ተሰግስጎ የሚሰሩት አይነት ነው ብዬ የማስበው። ኢትዮጵያ የብሔር ብሔረሰቦች ሀገር ናት። በብሔር ብሔረሰቦች እኔ በተለይ ደግሞ በብሔር ብሔረሰብ ልዩነት አብሮ መኖር የሚቻል አካባቢ ላይ የኖርኩ ሰው ነው። እኔ ደቡብ ውስጥ ወደ 56 ብሔረሰብ አለ። ተጨማሪ ሌሎች ብሔረሰቦች ለምሳሌ ኦሮሞ ብትል፣ አማራ ብትል፣ ሁሉም በአንድነት የሚኖሩበት ክልል ነው እና አንድነት በጋራ መቆም ምን እንደሆነ በብሔር ደረጃም የራስን አስተሳሰብ ማራመድ ምን እንደሆነ ፊል አደረገዋል። ስለዚህ መደራጀትን አይቻልም ብለን የምንነሳበት ወቅት ላይ አይደለም አሁን ያለ። ነገር ግን የምንደራጀው በመንደር ነው፣ በሀገር ነው፣ በብሔር ነው። የትኛው ቅድሚያ የሚሰጠው መቼ ነው? የትኛው ከፍ ማለት ያለበት መቼ ነው? የትኛው ዝቅ ማለት ያለበት የሚለው አይ ቲንክ ቅደም ተከተሉን ወያኔ በሚሰጠን አጀንዳ ላይ ተንተርሰን እያወጣን ያለ ነው። አሁን በጠየቀኝ እንትን ለምሳሌ የአማራን መደራጀት የሚቃወሙ ሰዎች አሉ። እኔ በእኔ በኩል መደራጀት በየትኛውም ማዕቀፍ ውስጥ ተቃውሞ ሊቀርብበት አይገባም ባይ ነኝ። መደራጀት ተገቢ ነው። መደራጀት በጾታ፣ በማህበር፣ በመንደር፣ በእቁ ምክንያቱም በ25 ዓመት ውስጥ በየንትኑ ገብቶ ይሄ አገዛዝ ህዝቡን በጣጥሶ ጥሎታል። ይሄ የህዝቡን አመለካከት በተለይም አገራዊ የሆነውን አመለካከት ለመበጠስ ለመስበር ያልተሰራ ስራ የለም። ኢትዮጵያ ግን
ለዘመናት የኖረች ወደፊት የምትኖር በሃይማኖትም በባህልም የተሳሰሩ ህዝቦች የሚኖሩባት አገር ስለሆነች እነሱ የተጠቀሙበት ኃይል ሙሉ በሙሉ አርፎበት የማይሰባበር አንድነት ያለው ህዝብ ስለሆነ ያ አሁን በአማራ ወይም ኦሮሞ ተደራጀ ተብሎ ያን ላይ ትኩረት አሳይመንት ተሰጥቶን ሌላው ላይ ትልቁን ጠላታችን እንዳናይ የምንደራጀው የሚለው ሀሳብ ላይ በተለይ አማራው በምን መልኩ ይደራጅ የሚለው እርግጥ አማራው በዚህ መልክ ይደራጅ ብለን እዚህ ቁጭ ብለን ለአማራው ስትራክቸር የምንፈጥርበት አይነት ሁኔታ ሊኖር አይገባም። ነገር ግን እንደ አንድ ኢትዮጵያዊ ያችን አንዲትና ጠንካራ ኢትዮጵያዊ ድሬም የሚያደርግና እንደሚመኝ ሰው አማራው ሲደራጅ አንደኛ ደረጃ በውስጡ የተጠናከረ አንድነት የተያያዘ አማራ እንዲኖር እፈልጋለሁ። የተፈረካከሰና ወያኔ በሰጠን በጎጥ በመንደር የተደራጀ አማራን ማየት አልፈልግም። የኔ ፍላጎት ነው፣ የግል ሀሳቤን ነው ማስቀምጠው። ዝኛ ጠንካራ አማራ የተደራጀ የአማራ ስትራክቸር ቢኖር፣ የተደራጀ የኦሮሞ ስትራክቸር፣ የተደራጀ ሌላው ቢኖር አንዲትን ኢትዮጵያ ታርጌት ያደረገ የሆነ አካሄድ ይኖረዋል። ምክንያቱም የሁሉም አደረጃጀት ታርጌቱ ሁሉንም ያቀፈ በወደፊት ኢትዮጵያ ላይ በተለይም ኢትዮጵያን በህልውና ጠብቆ ሊሄድ የሚችል አይነት አደረጃጀት ነው እኔ የምመኘው በግሌ እንዲኖረኝ የሚፈልገው። ስለዚህ አማራ ለምን ተደራጀ ብለው ቡራ ከረዩ የሚሉ ካሉ ይሄ አሁን እናስቆመው የምንችል አይደለም፣ ወቅቱ አይደለም። ነገር ግን እኔ የምመኘው አማራ ልሂቃን ነው ቁጭ ብለው እንዲያስቡ የምመኘው ኢትዮጵያ ውስጥ ያለውን የአማራ ማህበረሰብ እዛ ያለውን ትውልድ አሁን ከታች ወደ ላይ የሚያስተምረውን ነገር እዚህ ቁጭ ብለው ወይም ደግሞ ስልጣን ላይ ወይም ደግሞ ፖለቲካ ድርጅቶች ቁጭ ያሉ የአማራ ተወላጆች በእውቀት ላይ የተቀመጥን ብለው የሚያስቡ የአማራ ተወላጆች ህዝባቸውን ዝቅ ብለው ማየት መቻል ቢችሉ ጥሩ። አማራ ሲደራጅ ህዝቡን ነው መምሰል። ተደራጅተን እኮ ህዝቡ ጋር ነው የምንወደው። ያ ህዝብ አንድ ሆነናል ብሎ እያለ ነው ያ ህዝብ። ግን እዚህ ቁጭ ብለን አንድ አይደለህም እያል ትዊን ምናለቅ አንተ እዚህ ጋር የዚህ መንደር ተወላጅ ነህ፣ አንተ የዚህኛው ነው። የተለያየ የቁምትን ስም ሰጥተን የምናዋክበው ከሆነ በእርግጥ የወያኔን አስተሳሰብ ነው እያራመድን ያለ ነው ብዬ ነው ማስብ። በዛ በተረፈ ግን ህዝቡን ከመደራጀት ወደኋላ የሚያስቆም እና ስጋትም ነው ብዬ አላምንም። ለዛች ሀገር ስጋት ነው ብዬ አላምንም። የአደረጃጀት አይነቱ ግን በእርግጥ መታየት ያለበት ይመስለኛል። ሁሉም ብሔረሰቡ አደረጃጀቶች አማራንም ኦሮሞንም ሌሎችም ደቡቦችም ሊደራጁበት ሁኔታ ሊኖር ይችላል። አንዱ በሌላው ላይ የሚደራጅበት ሂደት ያቺ ሀገር ውስጥ ሌላውን በማያሳልስ መልኩ የራሱን ይዘው ራሴን እኔ ነኝ የሚል ሰው እኛ የሚል ነገር እየጨመሩበት የሚሄዱበት ሂደት ቢኖር በእርግጥ እኛ አንድን እንጠነክራለን። ግን እኔ የሚል ነገር ከበረታ እኔ ኢነሰንስ በአንድ በብሔር ደረጃ የኔ በሚል መሳሳቡ ከበረታ ያችን የምንመኛትን ሀገር የመጠበቁ ነገር የላላ ነው። ከዛም ባሻገር ግን ይሄን እኔ እያሉን የምንስብ የምናቀነቅን ተማርን ፊደል ቆጠርን ብለን የምን ወይም እንመረሃለን ብለው የሚሄዱ ኤሊቶች ምናልባት ከህዝባቸው ራሳቸውን እየለዩ ነው ያሉት ብዬ ነው ማስበው። ህዝቡ ታች በአንድ ላይ ሆነን እያለ ነው ያለው ይሄንን የበደለንን ወይም ደግሞ ኢትዮጵያን እያጠፋ ያለ ኃይል በጋራ እንተነስተ እናጥፋ የሚል መልእክት ህዝቡ እየላከ ነው እና አይ ቲንክ ጆሮ ሊሰጠው ይገባል ብዬ ነው ማስበው። አመሰግናለሁ ጌታቸው። በሀገር ደረጃ መደራጀት በቤት መደራጀት ያማረበት አደረጃጀት እንግዲህ ምንድን ነው የሄደበት ሂደት ራሱ ታሪካዊ ሂደት አለ። ታሪካዊ አመጣጦች ያሉት ይመስለኛል። ምክንያቱም አንድ ህዝብም ሆነ የፖለቲካ ድርጅት ሲደራጅ ከችግር ነው የሚነሳው። ጥያቄዎች አሉ እና ያለ ጥያቄ ዝም ብሎ ለሽርሽር አይደራጅም። አሁን በዚህ ባነሳው እንግዲህ በዚህ አሁን የዚህ ብሔርተኝነትን ጥያቄዎች በተለይ ስናነሳ እዚህ አማራውን ብቻ ሳይሆን የኦሮሞ ራሱ አለ። ምክንያቱም በብሔር መደራጀት ማለት አማራዎች አለ፣ በኦሮሞ መደራጀት አለ። ግን እነኚህ መደራጀቶች ባለፉት 25 ዓመታት የተፈጠሩ አዳዲስ የፖለቲካ ክስተቶች አሉ። ለምሳሌ በብሔር መደራጀትን ስንወቅስ
መጀመሪያ መውቀስ ካለብን ህወሓትን መውቀስ ያለብን። ምክንያቱም ህወሓት ልዩ የሚያደርገው ከብሔር ተደራጅቶ የፖለቲካ ስልጣን ይዞ ቤተ መንግስትም ገብቶ ስሙን ያልቀየረ አንኛውም የፖለቲካ ድርጅት ከሌሎች ጋር ሲዋሃድ መንግስት ሲሆን በውጭ የሀገሪቱን ፖሊሲ ሲቀርጽ ምጣኔ ሀብቱን ሲቀርጽ በመንግስትነት ሲቀመጥ የትግራይ ነፃ አውጪ የሚል ስሙን ይዞ አይኖርም። ይሄ ከተፈጥሯዊ የፖለቲካ ራሱ ድርጅቶችን ባህሪም ራሱ እንኳን አይሄድም እና ይህን ያህል አይናውጣነት ማሳየቱ ህወሓት ሌላውን ጽንፍ ደረጃ ላይ እንዲሄድ አድርጎታል። እና መነሻው ይሄ ነው። እና አንዳንድ ጊዜ እነኝህን ጥያቄዎች ስናነሳ ከየት ነው የተማሩት፣ ወደዚህ ምሬት ስለት ያመጣው ምንድን ነው ብለን ስናይ፣ እኔ በትክክል መነሻው ብዬ የማነሳው አሁንም በመንግስትነት ሲመጣ ሁሉ ስሙን መቀየር ያልቻለ ብሔራዊ ስም እንኳን መስጠት ያልቻለ እነ ኢህዴን የነበሩትን ብሔራዊ ስም የነበራቸውን ወደ ጎሳ በማውረድ የሄደ ወደ ብአዴን ያወረደ እሱ ግን ወደ ብሔራዊነት ማድረግ ያልቻለ ነው እና 25 ዓመት ሙሉ ይህን አለማድረጉ በቃ ፍጹም ይሄ ለረጅም ጊዜ የተገነባው የነበረው የኢትዮጵያዊነት ስሜቶችን ወደ መረረ መንገድ ላይ አምጥቶታል። ይሄ እኔ አንዱ መነሻ ነው ብዬ ነው ማስብ። ምክንያቱም ኢትዮጵያ ውስጥ በቀደሙ ዘመናት እንኳን ስናይ ነገስታቱ በየትኛውም ይሄ መዋለ ዜናቸው ላይ እንኳን ሲጻፍ እኔ ከዚህኛው ብሔር ተወልጄ ነው፣ እዚህ ቦታ ላይ ተወልደዋል፣ እዚህ ቦታ መሬቱ ነው የሚጠቀሰው፣ ሀገሩ ነው የሚጠቀሰው እንጂ ብሔር ከዚህ የመጡ ንጉስ ናቸው ከዚህ የመጡ ናቸው አይባልም። አንዳንድ ጊዜ እነኚህ ነገሮች ብዙ ያን ያህል እንኳን ጥንቃቄ ያላት ሀገር ነች ሀገሪቷ ትራንስ ጽፍ እና በተለያየ እንትኖች ላይ ብዙ ሂደቶችን ያለፈች ብዙ የተዋሃደችዋን ሀገር 25 ዓመት ድርቅ ብሎ መንግስትነት ይዞ ብሔሩን ብቻ ይዞ መሄዱ አሁን አንዳንዶቹ ወደ ጽንፍ ይዟቸዋል። አሁን ይሄንን ለምን ተፈጠረ አይደለም፣ ይሄ ሆነ። ግን ከሆነ በኋላ እኔ አሁን በዚህ በዘውግ ድርጅቶች ላይ መደራጀታቸው ማንም ሰው መደራጀቱ መብቱ ነው፣ በቃ በመብት ደረጃ የምናስቀምጠው ማለት ነው። ከዛ ውጭ ግን የመደራጀትና ስለ ፖለቲካ ስራዎች ውስጥ ሲመጣ ግን እንደ ሀገር የጋራ የሚያደርጉ የማይታለፉ ቀይ መስመሮች አሉ፣ የማይነኩት ማለት ነው። ለምሳሌ የማይነኩ ቀይ መስመሮች ላይ አንድ ሰው ቢደራጅ መብቱን ቢጠይቅ፣ አሁን በዚህ በአማራው ብሔርተኝነት ላይ ብታነሳ በጣም ግልጽ የሆነ በየትኛውም ብሔር በተለይ ባለፈው 25 ዓመታት ውስጥ አማራ በመሆኑ ብቻ ነው ተለይተው የሚወጡ የነበሩ ራሳቸውም እንኳን አያውቁ መሆናቸውን የማያውቁ ወደ ሶስት ትውልድ የነበሩ ሰዎች ተነቅለው ወጥተዋል። ለምን? አማራ በሚለው ተሰጥቷቸው የሀገሪቱ ብሔራዊ ህግ አልሰራል ፕሮቴክት አላደረገውም። አንድም ሰው የሆነ ክፍለ ሀገር ላይ ሄዶ እየኖረ አንድ ገበሬ ሊከላከለው የሚገባው ብሔራዊ ህጉ ነው ተገን የሚያደርገው እንጂ አካባቢ ያለው ቀበሌው አይደለም። ያ ፕሮቴክት አላደረገውም። በምክር ቤት ደረጃ ይሄ ጉዳይ መጥቶ ፕሮቴክት አልተደረገም። ጠቅላይ ሚኒስትሩን መለስ ዜናው ምዶ በንትን ላይ እያለ ይህን ጉዳይ ሲጠየቅ ህጉን አይደለም ማስከበር ሲገባው ከባህር ዛፍ ጋር ከምን ጋር አያይዞ ነው እንትን ያደረገው እና እነኝህ ነገሮች መርተውታል። ግን እነኚህ ሲሄዱ ወደዛ ደረጃ ሲሄዱ ያው በዚህ በአማራ ቤተኝነትም ላይ ያሉት መጠንቀቅ የሚገባው የሚለው የማይነኩ ቀይ መስመሮች አሉ፣ የጋራ መስመሮች አሉ። ለምሳሌ የመላ ኢትዮጵያ ጉዳይ ላይ እንዲህ አደርጋለሁ እንዲህ ላሉ የሚሉ ነገሮች የማይነኩ ናቸው። ለምሳሌ አንድ አሁን ባለፈው በዚህ በለንደኑ ላይ ልክ እንደሰማ ነው አይነት ኢትዮጵያን እንዲህ አረጋታለሁ ይሄ ኢዝ ኖት ሪፕሬዘንቲንግ ሰማን ወለጋ ውስጥ ያለውን ገበሬ እኮ አይወክልም፣ ይሄ ሰውዬ እኮ እዚህ ነው ያለው እና ኦን ቢሃፍ ኦፍ ያለውን ህዝብ ላይ ስትናገር ማለት ነው። በአማርኛው በአማራው ብሔረሰብ ኦሮሞ በሁሉ ላይ ኦን ቢሃፍ ኦፍ ሀገር ቤት ያለውን ህዝብ ወይም ደግሞ እዚህ ያለውን ህዝብ ሲናገር የእሱን አይዲያ ነው እንጂ የሚናገር ወስኖ አያደርግም። ለምሳሌ አንዳንድ ጉባኤዎች ሲደረጉ ወሳኝ ጉባኤዎች አይደሉም፣ ውጭ ሀገር የሚደረጉ በሀገር ቤት ያሉትን ብሔርተኝነት ጉዳይ ላይ የሚደረጉ ውሳኔዎች ደምድመው የሚነሱበት መነሻ ራሱ ወሳኞች አይደሉም። ለምን? የውክልና ዲግሪው ምን ላይ ነው ብለን ማሰብ ይገባናል። እና ኢትዮጵያ ውስጥ የማንነካቸው ልንጠነቀቅላቸው የሚገቡ የጋራ እሴቶቻችንን በተለይ ይሄ እንደ ሀገር የመቀጠልን እንደ ሀገር የመኖርን ጉዳይ ላይ የብሔርን ጥያቄ ከማምጣት አልፎ ችግር ሊፈጥር አይገባም። እና እኔ መደራጀቱ ችግር የለውም፣ በአጭሩ ማስቀምጠው መደራጀቱ ችግር የለውም። ችግሮቹ የፈጠሩ ናቸው፣ ግን እነሱን የምናስታመምበት ሂደት መኖር አለበት። ከምናስታመመው ውስጥ የምለው አንደኛው ምንድን ነው፣ ችግሮች አልነበሩም ብለን አንነሳም። አሁን ለምሳሌ በአማራው እንትን ላይ ይህን ያህል ህዝብ እሱ ችግር ሌላውን ጋር ብለን ኢግኖር አናደርግ። ዊኒድ ቱ ሊስን ያለ መኖር አለበት። በኦሮሞ ላይ እነኛ እንደዚህ በደሎች ደርሰዋል ሲባል ዊኒድ ቱ ሊስን ያለ በደሎች ካልሰማ ነው እንዴት ነው ሊሰማ የሚችለው? ሊጮህ ወደሚችል ነገር ያመጣል። እና መስማት ይገባል። አደረጃጀቱንም
ከመንቀፍ እናንተን ከማለት አይገባም። ነገር ግን የማይታለፉ ቀይ መስመሮችን ግን ማስቀመጥ ነው። ቀይ መስመሮች በየመላቸው እንዳልኩት ኢትዮጵያዊነትን የሚነካ መላ ብሔራዊ እንትናችን የሚያናጋ ጉዳዮች ላይ የውክልና ስልጣን አላቸው ይላሉ። በጣም ተወሰነ ማዕቀፍ ይሄዱ ስለሆነ ስለዚህ ሁለታችሁ መሆን ያላችሁ ድምዳሜ አማራም በብሔሩ መደራጀት ይችላል ራሱን ለመከላከል ለኢትዮጵያም ትግል አስተዋጽኦ ለማድረግ ማለት ነው። ሌላውም ኦሮሞም ይችላል። ሁሉም ደግሞ ባንድ ላይ ሆኖ ስለ ኢትዮጵያ መቆም ያስፈልጋል። አብረን መስራት አለባቸው ነው የደረሳችሁበት ድምዳሜ። ድምዳሜ ላይ አክቹዋሊ ደሳቸው ፍቅደኛ እንዳስተያየት መስጠት ፈልጋለሁ። እዚህ ላይ የአማራን አደረጃጀት ስናሁን አቶ ጌታቸው ያስቀምጠው ነገር አለ። ታሪካዊ ሂደት አለው ሲባል ትክክል ነው። ታሪካዊ ሂደት አለ። ከዚህ ባሻገር አደረጃጀቱ ቅድም ሳስቀምጥ አደረጃጀቱ እንደግፋል። ነገር ግን ሲደራጅ አንደኛ ቁስል ላይ የተመሰረተ አይነት አደረጃጀት ወይም ደግሞ ቁስልን እየከፈቱ እያሳዩ ያለፈን ታሪክ ዜጋ እንደዚህ ሆናል እያሉ የሚደራጁ ብሔረሰቦች አሉ። አሁንም አዲስ የሚገኘው ቁስል ላይ ሳይሆን የነገይቱ ኢትዮጵያ ራዕይ፣ ለምሳሌ አማራው አልተበደለም ብሎ የሚያስቀምጡ ሌሎች ብሔረሰቦች አሉ። እኔ እስከማውቀው ድረስ የአማራ አርሶ አደር እንደሌላው ማንኛውም ህብረተሰብ ሲበደር ሲጨቆን የኖረ ህዝብ ነው። በተለይም በዚህ በ25 ዓመት ውስጥ ደግሞ የበለጠ የተጨቆነበት ሁኔታ አለ። ይህንን በተለይ ሌሎች ብሔረሰቦች ተወላጆች ልናየው ይገባል። አገዛዙ አማራን ለእኛ ለሌሎች ብሔረሰቦች የሳለውን ስዕል ይዘን ምንሄድ ከሆነ በእርግጥ አማራን ለምን ተደራጀ ብለው የሚነሱ ኃይሎች ምክንያት ሊኖራቸው ይገባል። ምክንያቱም የተቀመጠው ያስቀመጠው ጭንቅላታቸው ውስጥ የተቀመጠው ነገር ያንን እንዳያዩ አድርጎ ነው ያስቀመጠው። እንደ አንድ ኢትዮጵያዊ አርሶ አደሩን አማራ ነው ማሰብ መታሰብ ያለበት። ያ አርሶ አደር አማራ እንደ ሁሉም ብሔረሰብ ሲጨቆን ነው ይኖረው እና ስለዚህ ያ ትኩረት ሊሰጠው ይገባል። ግን ቁስል ላይ የተመሰረተ ኦሮሞው ሲደራጅ ሌላኛው ብሔረሰብ እንዲያደርጉሃል ተብሎ ስለተነገረው የሚደራጅ መሆን የለበትም። እሱ በጣም አማራውን ሲደራጅ አሁን በዛች አገር ላይ ለውጥ አመጣለሁ፣ በዛች አገር ላይ ዲሞክራሲያዊ ስርዓት አመጣለሁ ብሎ የሚታገሉ ኃይሎችን በማውገዝ በማጥፋት ወይም ደግሞ ይሄ ምንድነው የሚሰሩ ስራዎችን አፕሪሼት አድርገን ግድፈቶች ካሉ ግድፈቶችን በጋራ ተወያይቶ ማስተካከል የሚቻሉበት ቦታ ላይ ትኩረት ተሰጥቶ ሊሰራ ሲገባ አንዳንድ ቦታ ላይ እንደምንመለከተው በተለይ ሚዲያ ላይ እንደምንመለከተው አንዱን አጥፍተን እኛ እንቁም አይነት ሂደቶች አሉ። ያ ለዛች ሀገር የማይጠቅምም። ዲሞክራሲያዊ ስርዓት ምንመኝ ከሆነ እርግጥ በዲሞክራሲያዊ ስርዓት የምንደራጅ ከሆነ ዲሞክራሲያዊ ስርዓት ሲኖር ሁሉም ኃይሎች ጠረጴዛ ላይ ዙሪያ ላይ መጥተው የራሳቸውን ምርሃት አስቀምጦ ህዝብ ነው መወሰን የሚችለው እና እዚህ ቁጭ ብለን ግን ይሄኛው ያኛው እያለን የራሳችንን አደረጃጀት ስታይል ከፍ ለማድረግ የምንሄድበት ሂደት አይ ቲንክ እሱም አፕሪሼት አላደረገውም። እዚህ ጋር ምን አለ መሰለህ፣ የዚህ የጎሳ እንትን መጨረሻ አይኖረውም። አደገኛነቱ ያ ነው። ሲጀምሩት በሆኑ ስሜቶች ይነሳሉ። እነኛ ስሜቶች እውነት ሊሆኑ ይችላሉ፣ መሬት ላይ ያሉ ናቸው። ግን በኋላ ልጓሙን ለጉመውና ላቆመው ቢሉ ራሳቸው መሪዎቹም አይችሉም። አደጋው እዛ ላይ። አሁን እኔ ማንሳት እችላለሁኝ፣ አሁን አቶ ደንጮን ብናነሳ በ1984 85 ላይ የነበራቸው አቋም አለ። ከኢትዮጵያን እንደ ሀገር አድርጎ በቅኝ ግዛት ይህ አስተሳሰብ ነበር። አፍተር 20 ይርስ ደግሞ ነገሮች ሁሉ ካሉት ነገሮች እውነታዎቹ ግራውንድ ላይ ያሉ ነገሮች መጥተው ከዛ ደግሞ ትንሽ አሁን እንግዲህ የመቀራረብ እንትኖች እንኳን ታያለህ። እና ለምንድን ነው ሲጀምሩት እኮ በዛ ስሜት አለ። አሁን ህወሓትም እኮ ሲጀምር ያንን የ67 ላይ ማኒፌስቶን አማራው እንዲህ አድርጎ ምናምን ምናምን ብሎ የነበረውን ነገር አይፋቅም የተጻፈ ነው። በኋላ እየሄደ መጨረሻ ላይ ልመልሰው ቢል እንኳን የማይመለስ ብልመጣ እና አሁንም ያሉት ይህንን መጠን ስለማይታወቅ መጨረሻው ማንኛውም ሲነሳ አሁን እንደው የአሁን ያሉትም እንደዚህ ናቸው ማለት ሳይሆን የትኛውም በዓለማችን ላይ በተለይ ዘርን ማዕከል አድርገው የሚነሱ በተለይ አሁን እነ ጀርመንንም ችግሬም ብናይ ሲነሳ ሞቲቬሽን አለው እና ህዝብ ያጨበጭባል፣ ርል ይላል። ሞሶሎኒ አደባባይ ላይ ሮም ላይ ኢትዮጵያን ምስራቅ አፍሪካን ተቆጣጠርኩ ሲል ልንድ ያለው ህዝብ ብዙ ነው። በኋላ ልጆቹ ሲሞቱ ነው እየመጣ ወቀስ የጀመረው እና በጣም ጥንቃቄ ብስለት ይፈልጋል። ስሜታዊነት ከሄደ መቆም
ምንም ልትቆጣጠሩ አትችሉም እና ከሱ አንፃር በጣም መታየት ያለበት ነው። በጣም ጥሩ። እንግዲህ አሁን በመደራጀቱ ሁላችሁም አልተቃወማችሁም። ስለዚህ መደራጀት የለበትም የሚሉት ሰዎች ትንሽ ሊያስቡበት ይገባል። ግን እዚህ ላይ አንድ ሰው ለምሳሌ የኦሮሞ ድርጅት ሆኖ እንደገና የብሔራዊ ድርጅት አባል መሆን አይችልም። አባል መሆን አይችልም። የአማራ ድርጅት ውስጥ ገብቶ እንደገና ደግሞ ብሔራዊ ድርጅት የሆነ ውስጥ የብሔር ብሔር ድርጅት የሆነ ውስጥ አባል መሆን አይችልም። ሁለቱም መሆን አይችልም። እዚህ ላይ አንዳንድ ሰው ልክ አማራ ሊደራጅ ነው ሲባል አማራ በሙሉ ከዛ ብሔራዊ ድርጅት ከሆነ ድርጅት ሊወጣ ነው አይነት ስሜት ነው የሚሰማቸው። ይሄ ለምንድን ነው እንደዚህ የሚሰማው? ለኔ በእርግጥ ምታት ነው የሚሆንብኝ። ምክንያቱም እኔ ለምሳሌ ማንም ሰው የራሱን ይወዳል። ይሄ የተፈጥሮ ነገር ነው። በቤቴ ውስጥ እኔ ከሰፈሬ ቤቴን ይወዳል። ከቤቴ ውስጥ ባለቤቴን ወይም ልጄን እኔም እያልኩ ነው የምመጣው። ሰው ወደ ራሱ ነው ሁሌ የሚስበው እና እኔ አሁን በብሔረሰብ ደረጃ የጎፋን ብሔረሰብ በጣም ወደዋለሁ። በአቅራቢያ ያሉት ሌሎች ብሔረሰብ እያልኩ ነው እየወጣው የምመጣው። ስለዚህ አንድን ሰው በአንድ ማዕቀፍ ውስጥ በትንሽ ማዕቀፍ ውስጥ እድር እኮ አለን እኮ ትላልቅ እድሮች አሉ ሰፈራችን ውስጥ። ቀበሌ አለ፣ መንደ ቀበሌ አለ፣ ወረዳ አለ፣ አውራጃ አለ፣ ዞን እያለ ሀገር ይመስላል ዜጋ። ስለዚህ ሰዎች በአማራ ድርጅት ውስጥ መታቀፋቸው ለምሳሌ ሌሎች ትላልቅ ድርጅቶች ትልቅ አሁን ለምሳሌ በቅርቡ የተዋሃደ ትልቅ አንድ ድርጅት አለ። የተለያዩ አራት ድርጅቶች በጋራ ሆነው ትልቅ አምብሬላ ሰርተው የተለያዩ ብሔረሰቦች እንዲንቀሳቀሱበት በብሔራዊ ደረጃ ለመስራት የተነሳሱ ኃይሎች አሉ። እኔ እዚህ የተደራጀሁበት ሌላ የብሔረሰብ አደረጃጀት ቢኖረኝም እንኳን ያንን ቅድም አስቀምጫለሁ። አገራዊ የሚሆን ስንደራጅ መጨረሻ ራዕያችን ያችን ኢትዮጵያ ነው። ስለዚህ እኔ በእኔ በኩል በአማራ ብሔረሰብ ውስጥ ሌላ ድርጅት ውስጥ ሲቀሳቀሱ ቆይተው አሁን የአማራ ድርጅት ተመሰረተ ብሎ አይ ይሄኛው ድርጅት መጥፋት ካልጠፋ የኔ የአማራ ድርጅት ወይም ደግሞ የኦሮሞ ድርጅት ወይም ደግሞ የተለያዩ ብሔር ብሔረሰቦች ድርጅት ገና አይታይም የሚል አመለካከት በእርግጥ ስህተት ነው፣ መታረም ያለበት ነው። ምክንያቱም ይሄን ወያኔ የሰራው ስራ ነው። ሁል ጊዜም የራሳቸውም እኔ በልጅነት የማስታውሰው እስከዛሬ ያልተገነባ ያኔ እኔ ከተወለድኩበት ትንሹ አካባቢ ደርግ የገነባውን ህንፃ አፍርሰው አስተዳደሩን አፍርሰው ሲወስዱት ትንሽነት ነበር። ያ የአገር ሀብት ነው። እዛ ማልማት ሲቻል ወንበር ከዚህ መጫን ወንበር ላይ መክተፍ ትንሽነት ነው። ያ ራዕይ አልነበራቸውም። እነዛ እንደነሱ መሆን ነው። አሁን እንደዚህ ማሰብ ማነስ ነው። ስለዚህ ሁለቱም ጋር መሆን ይቻላል። ሁለቱም ጋር መሆን ይቻላል። ነገር ግን ብሔራዊ አስተሳሰቦችን ሁሉ ጊዜም እያዳበረ ነው። ለብሔራዊ አስተሳሰብ በተለይ የአማራው ትንሽ እንትን እያለ ያለው አማራው ተነጥሎ መቅረት አይችልም። መደራጀት ይችላል። ግን አማራ ድርጅት ውስጥ ስለገባው ሌላ ብሔራዊ ድርጅት ውስጥ መግባት የለብኝም የሚል ሀሳብ መቆም አለበት። ሁለቱም ጋር ወይም ሶስቱም ጋር መግባት ይቻላል። እሱ ላይ እኔ አንድ እንትን ያለ የምመሰል መጀመሪያ፣ ሁሉም አደረጃጀቶች ኢትዮጵያ ጠላቶች አይደሉም። ይሄ እኔ ብዙ ምሳሌዎች መጥቀስ ይቻላል። ምክንያቱም አንዳንድ ጊዜ ሰዎች ሁሉም አይመስሉም ጊዜ አለ። ከፕሮፓጋንዳው የተነሳ ኖት ሂውማን ቢንግ በቃ ተወሰኑ ጭራቅ አርገ ተስበዋሉ። አንድ የሆነ ድርጅት ወይ የሆነ ብሔርን ያነሳ ግን ዛያ ሂውማን ቢንግ መነሻ ደግሞ አላቸው ውስጣቸው የረሱት እና ያ ማለት ትክክል ነው ትክክል አይደለም ሌላ ጥያቄ ነው። የአደራጅ ድርጅቶች አሁን ምንድን ነው ያው መሰረታዊ መጀመሪያ ላይ እንዳነሳው ሁሉም አደጋ ናቸው ከሚለው አስተሳሰብ መውጣት አለብን አንዱ ነው። ሁለተኛ ለምሳሌ አሁን የድርጅቶቹን ራሱ በተለይ ይሄ በዘውግ ብሔር በዘውግ የተደራጁትን ድርጅቶች ስታይ ጽንፍ የያዙ አሉ። በበደላቸውን ደግሞ ለማንጸባረቅና በአለች ኢትዮጵያ ውስጥ ችግራችን ወደፊት እንፈታለን ነገር ግን
ስጋት አለን ወመጫው አሁን ይሄ ዋናው ትልቁ አሁን እኔ እዚህ ዘውግ ድርጅቶች ስታይ ስጋት ነው የሚከተለው ለዋስትና ይፈልጋሉ ገባ አሁን ከዚህ ፊት እንደነበረው አለ ብለው የሚያስቡት አለ ወይ ደግሞ ወደፊት ይመጣ በብልጣ ብልጥነት እኔን ያገለለኝ ይኖራል ብሏል አሁን ያማራው በትል የኦሮሞን በትል የሁሉንም በትል ካሁን በኋላ እኔን ያገለለ አሰራር መሄድ የለበትም ወደፊት የሚል ስጋት ነው አሁን እነኛን ስጋቱን ዋስትና የሚሰጥ ፖለቲካ ነው የሚያስፈልገው ማለት ነው ስለዚህ እነኛን ዋስትና ሲመጣ እነኚህ ነገሮች አሁን የተነሱት ጥያቄዎች በተለይ ጽንፍ ይዘው በተለይ የመርከ ኢትዮጵያን አንድነትም ይሄ ዲስትራክቲቭ ሆነ የሚሄዱ አሉ በተለይ ያንን ከሚሄዱት አንፃር ውጪ ያሉት እኔ ሌሎቹ አደጋ ናቸው በያላስሉት ግን እንዳልከው ይሄ በዚህኛው በብሔራዊ በብሔር ድርጅቶች ተሳትፎ በዘውግ ድርጅቶች የሚሳተፉ የሚለው እኔ እንደ መርህ ዝም ብዬ ማስቀምጠው ጥሩ ምለው የዘውግ ድርጅቶቹ ላይ የሚያለው ነገር አለመራቅና everybody should be ፎሎ ማድረግ አለበት ከሚያርቅና ከሚሰድ ከሚገፋ አቀነት አቀራረብ ርቆ እለት ላይ ነገሮችን እያስተማሙ ሄዶ ነገ የሚደረስበት የጋራ አቋም ላይ መድረስ ይቻላል ብዬ አስባለሁ። አደጋው መራቁ በጣም ጥሩ። አሁን ሁለት ነጥቦች አሉ። እነሱ ላይ መጨረሻ አስተያየታችሁን ስጡና ያው እንደናለን ማለት ነው። ለምሳሌ ገንቢ ያሉ ትችቶች አሉ። አንዱ ሌላው ድርጅት መውቀስ ያወቃቀሱም ዝም ብሎ እንደው በጣም በከባድ ደረጃ መውቀስ ልክ እንደ ትራፊክም መሆን ይሄን ለምን አይሰራም ይሄን አልሰራም ምናምን አንደኛው ድርጅት ሌላው ማለት ነው አንድ ይሄን ያኛው ደግሞ ልክ በብሔር አማራ ድደረይ ሲል ወያኔ ናቸው እንዲሚያደርጉ ይላል ደግሞ ሌላ ደግሞ እና እስኪ ከሁለቱም ሳይድ ያሉትን እንትኖች አንድ ድርጅት ስለሌላው ድርጅት ኮማንድ ማድረግ ወይ ገንቢ ያልሆነ ትችት ወይ ብዙ ጊዜ ማባከን ስለሌላ ድርጅት እና በዚህኛው ደግሞ አይ እኔ በብሔር መደራጀት ነው ፈልገው ብሎ ሲደራጅ ወያኔ ብር ስለሰጠው ነው ለማፍረስ ነው ሊበትነን ነው ይሄን ያስታርቁት እና ሌላኛው ሶስተኛው ነጥብ ደግሞ በረም ቢያሷል አንድ በብሔር ላይ የተደራጀ ሰው በብሔሩ ተደራጅቶ ናሽናል ላይ ደግሞ አብሮ መደራጀት ይችላል ወይስ ግማሹ በብሔር ከተደራጀ ግማሹ ደግሞ ናሽናል ላይ ከተደራጀ በቂ ያለ ነው ሁሉ ሁለቱም ጋር መግባት አይቻልም። እስኪ ነኝ ሶስት ነጥቦች ላይ ሁለት ነጥቦች ላይ በደንብ አስተያየት ስጡና ወደም ይቀጥሉልኝ ያቄ ነው። ኦኬ እኔ አንደኛ ደረጃ ወቀሳም በአደረጃጀት ደረጃ በአሁኑ ሰዓት የምናየው የአደረጃጀት የሚፈልቀው አይነት አደረጃጀት መከተል አለበት ይላል አይደል? በጣም የፍግ በጣም እንዳሸን የፈለቀ ያለ አደረጃጀት አለ። ይሄ ምንድነው ቀደም መፈረካከሱን ያመጣል ቀደም አቶ ጌታቸው ብሎታል። ችግሮች ቢኖረው ሰዎች በችግሮች ተንተርሰው ቢደራጁም አደረጃጀቱ ሀገራዊ ራዕይ የያዘ መሄድ መቻል አለበት። አንዱ እሱ ነው። በብሔራዊ ደረጃ የተደራጁ አደረጃጀቶች አሉ። በዛች ሀገር ላይ ለውጥ እናመጣለን ብለው ተደራጅተው የሚንቀሳቀሱ ኃይሎች አሉ። እነዚህ ኃይሎች እየሰሩት ያለው ነገር እርግጥ በብሔር ደረጃ ለሚነሳው ጥያቄ መልስ አይሰጥም ወይ የሚለውን ቁጭ ብሎ ማየት መቻል ያስፈልጋል። ያ በየመንደሩ ምን መሰረተው የአደረጃጀት ወይም ደግሞ የመደራጀት ፍላጎት እየቀነሰ መጥቶ በብሔራዊ ደረጃ ሰዎች እንዲያስቡ የማድረግ ነገር አለ። ክልል የሚለው ነገር በእርግጥ በብሔረሰቦች ውስጥ እየተደረገው ሽኩቻ በክልል ደረጃ ተደራጅተው አገራዊ የሆነው ነገር እንገነባለን የሚለው አካሄድ ቅድም ያልከው ነገር ይመለሳል። ኦኬ መደራጀት ይቻላል የሌሎች እየተደራጁ ይሄኛው አደረጃጀት የሚል ግን ራዩ አገራዊ የሆነ ነገር ነው። ግን ወቀሳ የሚተባለው ነገር እርግጥ ወቀሳው የሚመለጨው አደረጃጀት የሚሉ ኃይሎች የራሳቸው በተለይም ከላይ ሆኜ እመራለሁ የሚል ፍላጎት ከማሳየት አንፃር ራሳቸውን ለማምጣት ሌላው ማቆሸሽ አይነት ባህል ብዙ በእኛ ሀገር ውስጥ የተለመደው ያም መሆን የለበትም። አንዱ ሌላው መውቀስ አለበት። የሚወቀሰው አስተሳሰቡ ነው፣ የሚወቀሰው አመለካከቱ ነው። ግለሰቦችን አይደለም አመለካከቶች ለማረም ነው መውቀስ ያለብን እንጂ ለማጥፋት አይደለም። ያ በጣም ሊሰመርበት ይገባል። እያየን ያለው ሚዲያ ላይ ወጥተው በቪዲዮ የሚሰሩ በተለያየ ይሄው የወቀሳ የመሰዳደብ አይነት ባህሉ መቆም መቻል አለበት። ይሄ የሌላውን በተለይም እዚህ የወያኔን እንትን ማራመድ ነው። ከዛ አንፃር ሊታይ ይገባል። መሰዳደቡና ወቀሳው
ሀገርን ከመገንባት አንጻር ሚና የለም። የሂትለር እና የትራምፕ አይነት እንደዛ አልደረስንም። ምክንያቱም በእንደዛ ላይ ብላ አይደለም ማለት እኛ እኮ ያንን ኤክሰርሳይዝ ለማድረግ የሚያስችል ብሔራዊ ድርጅቶች ያስፈልጉናል። ብሔራዊ ድርጅቶችን እኮ የሚገነቡ ከታች ያሉ ሌሎች ኃይሎችን ወደ ላይ ማምጣት ሲገባ በብሔራዊ ደረጃ የተደራጁትንም ኃይሎች እየመታን በመንደር ደረጃ ተደራጅተን እርስ በራስ አንግባባ እየቀረን ያለንበት ሁኔታ ላይ ነው ያለ ነው እና ይሄ መቆማል መውቀሳል ለመተራረም ቢሆን ይመረጣል። የምንወቅሰው ኃይል ሌላ አለን። ፊት ለፊታችን አንድ ታርጌት ልናደርገው የሚገባ ኃይል አለ። ያ ላይ ማተኮር አለብን። እርስ በራስ እየተባላ ነው። ይሄ ለህዝባችን ላይ ያለው መከራ ይጨምራል እንጂ አይቀንስም። አንዱ እሱ ነው። ሌላው በብሔራዊ ደረጃ ተደራጅቶ በብሔረሰብ ደረጃ ተደራጅቶ በብሔራዊ ደረጃ የተደራጁ ድርጅቶች ላይ አባል መሆን አይቻልም ወይ? የፍርድ ግለሰቦች ፍላጎት ነው እሱ። እኔ የምመኘው ብሔራዊ የሆኑት አደረጃጀቶችን ማጠንከር መቻል አለብን። ተከፋፍለን የትም አልደረስም። ለመከፋፈል በቂ የሆነ ጊዜ ወስደናል። በመለያየት ደረጃ ላለፉት 25 ዓመታት ያህል በመለያየት ደረጃ ብዙ ሰርተናል። ቅድም ነግሬያለሁ፣ በጣም በብሔር በተከፋፈለ አካባቢ ውስጥ ነው የኖርነው። ልዩነቶችን አይተናል። ማን ከማን ምን የሚለው ነገር ምን አጣን ምን አገኘን የሚለው ነገር አይተነዋል። ስለዚህ መታየት ያለበት ብሔራዊ የሆኑ ድርጅቶችን መገንባት የምንችልበትን ስትራቴጂ እየነደፍን ነው። ከታችን መደራጀት ያለብን ሀገራዊ የሆነ እሴቶቻችንን ጠብቀን ነው መደራጀት ያለብን። ስድብ እሴታችን ሀገራዊ አይደለም፣ ባህላችን አይደለም። መናናቅ ባህላችን አይደለም። ጌታችን መጨረሻ ስጥና ወደ ሁለት ምን መሰለ፣ መጀመሪያ እኛ ራሱ በጣም የተሳሳተ አስተሳሰቦች አሉ። አሁን አንተ ስትጠይቅ የጠየቅከው ራሱ ድርጅቶች ሲወቃቀሱ የቱ ጋር ነው ድርጅት የተወቃቀሱ ብልህ የለህ። ጥሩ ጥያቄ ነው። ያው አሁን ይሄ ነው፣ ይሄ በተለይ ይሄ የማህበራዊ ሚዲያው ያበላሸን ትውልድ ስለሆነ በሻይ ቡና ላይ የተወሩ ወሬዎች መግለጫዎች ናቸው። አሁን አይ በሚዲያ ደረጃ ነው ሚዲያ የምንለው። ይኸውልህ አሁን አንድ ድርጅቶች ብለን ለማለት አንድ ድርጅት መተዳደሪያ ደንቡን ህዝብ ገልጾ የመጀመሪያ ኮንፈረንሱን አድርጎ መስረቻ ድርጅት ስብሰባውን ያደረገ እንዲህ ያደረገ ድርጅት ገልጦ ያ ድርጅት የሚናገርበት ደግሞ ድምፅ አለ፣ ህዝብ ግንኙነት በሱ በኩል የወጣ ሆኖ ሲወቃቀሱ ድርጅት የተወቃቀሱ እንለዋለን። ዴፊኒሽን ራሱ ስህተት አለ ገባ። አለበለዚያ ግን አንድ ሰው የተለሰኑ ሰዎችን አስተሳሰብ የያዘ ሰው በዙ ጊዜ ፌስቡክ ከከፈትን ጊዜ የምናየው ሰው የሚሰጠውን ሀሳብ ኦ ድርጅቶች ከዚህ ጋር አሉ ሌላ ድርጅት የወጣው ነው እንደዛ ሳይሆን አንድ ግለሰብ ለምሳሌ አንድ ድርጅት በጣም አንቋሾ ሶስት ገጽ ይጽፍና አንድ ሚዲያ ያን ፒክ አድርጎ ካነበበለት ምን ትሏል? አዎ ያ ድርጅት አይደለም ያወጣው ሚዲያው ሳይሆን ሚዲያው ሳይሆን ሶሻል ሚዲያ እኮ ለማንም ማክሰስ ኖርማል ሚዲያ ሶሻል ሚዲያ ሳይሆን አዎ ኖርማል ሚዲያ የሚያነበው እሱ እንግዲህ በራሱ ባያዝ ሊሆንበት ነው። ለምሳሌ አንድ የፖለቲካ ድርጅት ያንዲኛውን ያነባ የሚዲያው ነፃነት ነው ገባ። የፈለገውን ያነባ ሰምቶ የማጥራት ይሄኛው ነው ማለት የመተርጎም ኢንተርፕሬት የማድረግ የሰው አቅም ነው። ግን አሁን ሶሻል ሚዲያው ላይ የምናያቸው ነገሮች ላይ አሁን በጣም ራሱ ትልቁ ችግር የሆነው መረጃ ምንጫችን የማህበራዊ ሚዲያዎች ናቸው። የኢትዮጵያን ሁኔታ ራሱ በቃ ዳመና ሆነ ምን ተሆነ ምንለው የሉንም፣ የሚተነትኑ የሉንም። አሁን ፖለቲካው ይሄ ነው እንዲህ ነው የሚሉንም የሉም፣ ለምን እንዲህ ተደረገ የሚሉንም የሉንም። ይሄ አለመኖራ ይሄን አለመስማት እኔ እንኳን እድሜ የተነሳሁት ከአንደኛ ከታዋቂ አገር አቀፍ ወይ ኢንተርናሽናል ድህረ ገጾች ከማያቸው ከፌስቡክ አይደለም። ድህረ ገጽ እኮ ማለት ነው መክፈት ይችላለሁ። ለምሳሌ የሚታወቁ ማለት ነው እንደ ከረንት አፌርስ አይነት እና ራዲዮዎች ደግሞ ራዲዮዎች ድርጅቶች ናቸው። እዛ ጋር የሚወጡት እነሱ ይሁን ለጫርስልን እነሱ ላይ ስለወጡ አሁን ለምሳሌ አንድ ሚዲያ ላይ ስለወጡ ያን ሚዲያ ላይ መውጣቱ እኮ ያንን ሐሳብ የድርጅት ሐሳብ ያደርገው ማሰብ ያለብህ የድርጅት ሐሳብ አይደለም። ያበበ የከበደ የቶሎሳ የጎይቶ ሐሳብ ሊሆን ይችላል፣ የድርጅት ሐሳብ ግን አይደለም። ወስዶ እኔ ዛሬ ቢቢሲ ላይ ስለለጠፈልኝ ሐሳቤን
ያ የድርጅት ይሄ ሰው የሚያንጸባርቅ ዝብለኛ ከጀርባ ምን ሰጠው ኢንተርፕሬቴሽን ነው። ሪያሊቲው ያ ነው እነታው ድርጅቶች ዛሬ እንትን ብለዋል ብለን ምን ተረጉበት አካል መስተካከል አለበትና አሁን በዲም የሶሻል ሚዲያ ይፈጠራልን አለ ወደ 100 200 ሰው ላይክ የሚያደርግለት ሰው ደጋግሞ ያን ሐሳብ ጽንሰ ሐሳብ ይሆንና አይወልም ያ ጽንሰ ሐሳብ ሰዎች ጋር ያለ ጽንሰ ሐሳብ አድጎ ድርጅት ወደሚለውን ፈጥሯል። ግን አሁን እስቲ በትክክል እናስባቸው የትኛው ጋር ነው የመጀመሪያ መስራች ተሰባላችሁ መተረደባቸው ምንድነው ቪዥናቸው ምንድነው ድርጅት የሚለው እኮ ኦርጋናይዜሽን ኢንስቲትዩሽን የሚለው እኮ ያስ መሟላት የሚገባቸው ቅድመ ሁኔታዎች አሉ። ስለዚህ አንዳንድ ጊዜ በድርጅቶች መካከል የሚሰጡ ሳይሆን በሰዎች መካከል የሚሰጡ ሐሳቦች አሉ። በአሁን ዘሬ በህብረተሰባችን መካከል የሚነሱ ሐሳቦች ልንላቸው ነው የሚችለው አክቲቪስቶች ልንል እንችላለን። እና ብዙ ጊዜ የድርጅቶች አይደሉም ግን ይሄ ማለት ግን እነኚህ የሚሰጡ ሐሳቦች ቀላል ናቸው ማለት አይደለም። ህብረተሰቡ ለሚፈጡ ተጽዕኖ አዎንታዊም አሉታዊም ተጽዕኖዎች አላቸው። እነኚህን አዎንታዊና አሉታዊ ተጽዕኖዎችን እንዴት ወደ ትክክለኛ እንትን ማምጣት ይቻላል የሚለው በደንብ ባለሙያ የሆኑ በፖለቲካውን በደንብ ሙያ የሆኑ ሰዎች እለት እለት ኤንቫይሮንመንቱን እያሰረውና እየጨመቁ የሚሰጡት አቅጣጫ ያስፈልጋል። የፖለቲካ ድርጅቶች ምንድን ነው ሚናቸው በምንልበት ጊዜ አንድ የፖለቲካ ድርጅት እንትን የሆነ እዛ ፌስቡክ ላይ ለዘኙ መልስ ዘንድ ያስጣል መቆየት ያለበት ወይም ያን ሪፕሬዘንት የሚያደርግ ሲመልስ መኖር የለበትም። ያንን ነገር ጨምቆ አንድ አይነት ራሱን የቻለ ቅርጽ ሰጥቶ ማለት ነው ያለውን ኢንቫይሮንመንት አንብቦ ቅርጽ ሰጥቶ በዛ ላይ መባል ያሉበት ነገሮች ያደረገ ያነበበ መሄድ አስፈላጊ ነው። እና ብዙ ጊዜ ግለሰቦች ላይ ያሉ ናቸው ትንምላችሁና በጣም ጥሩ የሚለው ትንሽ እንትናይልም የሚያሳስብ በጣም ጥሩ። ይሄኛው እንግዲህ በተቻለ መጠን ጠይቀ ሄደንበታል ከቤቱ ጥያቄና አስተያየት መጨረሻ ላይ እንቀበላለን የሁለተኛውን ጥያቄ ከመለስን በኋላ ማለት ነው። እንግዲህ እኔ አሁን እንደተገነዘብኩት አገር አቀፍ ድርጅቶች ላይ ትኩረት ማድረግ አለብን። በብሔር የሚደራጁትም መደራጀት መብታቸው ነው። ከዛ ውጭ እንግዲህ ትኩረቱ ግን በአገር አቀፍ ደረጃ መሆን አለበት። የመከባበር ነገር መኖር አለበት የሚሉ ሐሳቦችን ነው እንግዲህ ከእናንተ እንትናልኩት። ሁለተኛው የሲቪክ ተቋም በተለይ የውጭ ሀገር በነገራችን ላይ እኔ ውጭ ሀገር ዲያስፖራውን ትንሽ ማሳነስ አልፈልግም እንደ እንትን ማለት ነው። ምክንያቱም ዲያስፖራው ከሁሉም የኢትዮጵያ ክፍል የተውጣጣ ነው። ሁሉንም የኢትዮጵያ አካባቢ የሚወክል ነው። ሁሉንም የኢትዮጵያ እድሜ የሚወክል ነው። በነፃ የመወያየት እድል ያለው የኢትዮጵያ ፓርላማ እውነተኛ ፓርላማ የሚመስል የህብረተሰብ ክፍል ነው ብዬ ነው እንትን የምለው። እና እዚህ የሚደረጉ ውይይቶች የኢትዮጵያን ህዝብ አይመለከቱትም ካል ይሄ ለህወሓት በጣም የሚመች ይመስለኛል። ምክንያቱም ከቁጥጥር ውጭ የሆነው ቡድን ዲያስፖራ ነው። አገር ቤት መወያየት እንደማይቻል ይታወቃል። እዚህ የሚደረገው ውይይት ደግሞ ለኢትዮጵያ ህዝብ አይጠቅምም የምንልለት ከሆነ ይሄ ለህወሓት ጥሩ ነው ማለት ነው። እንደኔ ግን እንደዛ አይደለም። ብዙ ጊዜ ዲያስፖራ የሚወያያቸው ነገሮች አዎ መርጦ የኢትዮጵያ ህዝብ መርጦ አይደለም ያስቀመጠው፣ ግን ናሙና ነው፣ ከኢትዮጵያ ውስጥ የወጣ ናሙና ነው። እና ከዛ አኳያ ነው እዚህ ያሉ አደረጃጀቶች በተለይ በነፃነት መደራጀት መወያየት ይቻላል። እና የቀሩ የሉም ወይ? ለምሳሌ የኢትዮጵያ የሰብአዊ መብት የሚባል አለ ወይ? የኢትዮጵያ ህግ ባለሙያዎች አለ ወይ? የኢትዮጵያ ሎቢስት አለ ወይ የሚባል ድርጅት? የኢትዮጵያ የኢኮኖሚስት ባለሙያዎች የሚባል አለ ወይ? የጋዜጠኞች አለ ወይ? ለምሳሌ ሚዲያዎች በሙሉ ይታፈናሉ። የኢትዮጵያ የአይቲ ባለሙያዎች ማህበር አለ ወይ? ችግሩን እያጠና ወደ መፍትሄ የሚሄድ ከሌለ ለምን? እስኪ እዚህ ላይ አጠራርጋችሁ እንትን በሉና